grade 11 biology, unit 1, 1.2, the tools of biologists. In part 5, we have talked about the apparatus that are used in the laboratory. Today we will talk about the apparatus that a biologist must field. So, what do biologists use in the field? Biologists ከላብራቶሪ ውጭ በመስክ የሚያደርጓቸው ምርምሮች ምን ይጠቀማሉ የሚለውን ለማየት እንሞክራለን። The first quadrats ነው። Quadrats. Quadrats is used to estimate the abundance of organisms in the area. Sorry. Quadrats ማለት ነው በአንድ አካባቢ በአንድ ኤሪያ ውስጥ ምን ያህል ኦርጋኒዝሞች አሉ የሚለውን ነገር ለመተንበይ የሚያስችል የፊልድ አንድ መሳሪያ ነው ማለት ነው። The simplest is just a meter square ምንድነው ይሄ አንዳንድ ቦታ ላይ ራሱ የተዘጋጀ ልክ በብረቶች ተዘጋጅቶ የሚቀመጥ ኳድራንት አለ ማለት ነው። ያን ሆነ ቦታ እናስቀምጠዋለን። በውስጡ በእያንዳንዱ ስኩዌር ላይ ምን ያህል ህይወት ያለው ነገር አለ፣ ምን ያህል ሳር አለ፣ ምን ያህል ጩጫን፣ ጉንዳን፣ አንት whatever or grasshopper something like that አገኘን የሚለው በአንዱ ከሰራን በኋላ ጠቅላላ በዚህ ኤሪያው እናባዛለን ማለት ከዚህ ተነስተን ደግሞ በዚህ አካባቢ ይሄን ያህል ህይወት ያለው ነገር ስፔሺስ ዝርያ አለ ብለን መደምደም እንችላለን ማለት ነው። ስለዚህ ይሄ የተዘጋጀ ሊኖር ይችላል ማለት ራሱ ይዘጋጃል። ልክ እንደ አልጋ ሽቦ እኔ ቦታ እያስቀመጥን ሳምፕል መውሰድ እንችላለን ማለት ነው። It is placed randomly on the ground የምናጠናበት አካባቢ ላይ randomly እናስቀምጠዋለን። የሆነ ቦታ randomly በአጋጣሚ ያገኘበት ቦታ እናስቀምጠዋለን። So the organism found inside it are counted and the numbers and types are recorded. በእያንዳንዱ ኳድራት ውስጥ ያለው የኦርጋኒዝም ዝርያ ህይወት ያለው ነገር ሳር ሊሆን ይችላል፣ ሌላ ትንሽ ቁጥቋጦዎች ወይ ደግሞ ትንሽ ቡሽ ነገር ሊሆን ይችላሉ፣ ትንሽ ማንኛውም አይነት ፕላንቶች ሊሆን ይችላሉ ይቆጠራሉ። ህይወት ያለው ነገር ስሞል ማይክሮ ኦርጋኒዝሞች ሊሆን ይችላሉ። ለምሳሌ እንደነ it might be an ant, it might be grasshopper, it might be a locust አንበጣ ወይ ጉንዳል ኦር ጩጫን ኦር ሳምቲንግ ላይክ ሊሆን ይችላል። እዚህ ውስጥ ያለው እያንዳንዱ እየቆጠርን እንመዘግባለን ማለት ነው። So this data can be used to make an estimation of the abundance of organisms in the area. በአካባቢው ላይ ምን ያህል ኦርጋኒዝምስ አንድ ውስጥ ያለውን ከቆጠርን በኋላ እያንዳንዱ ላይ ከቆጠርን በኋላ እናባዘዋለን። ከዛ በኋላ የተጠቀምንበት ኤሪያ ምን ያህል ኤሪያ ይሸፍናል፣ የተጠቀምንበት ሳምፕል ምን ያህል አካባቢ ይሸፍናል፣ ወይ ኳስ ሜዳ ከሆነ ኳስ ሜዳ ውስጥ ምን ያህል አለ የሚለውን መተንበይ እንችላለን ማለት ነው። So quadrants can be used underwater also. ኳድራንት መስክ ላይ ብቻ ሳይሆን ውሃ ውስጥ ውሃማ ወደ ውስጥ ላይ መጠቀም ይቻላል ማለት ነው። Biologists also use quadrants to show how the numbers of a particular species changes across an area. ኳድራንት በተጨማሪ አንድ አካባቢ ያለው ኦርጋኒዝም ብቻ ሳይሆን ማወቅ የሚያስችለው በምን ያህል ሁኔታ እየተቀየረ ሄደ። ለምሳሌ ከሜዳማ አካባቢ ጀምራችሁ ወደ ተራራማ አካባቢ ኳድራንት እየሰራችሁ ትሄዱ ኦርጋኒዝሞቹ በምን ያህል ሁኔታ ስፔሺሳቸው ዝርያቸው እየተቀየረ ሄደ የሚለውንም ለመወሰን ያስችላል። ይሄን ሐሳብ ለማየት quadrants also used to show how the number of a particular species changes across an area. በአንድ አካባቢ ላይ ያለው ኦርጋኒዝም በምን ያህል ሁኔታ እየተቀየረ ሄደ የሚለው ለምሳሌ ሜዳማ አካባቢ ጀምራችሁ ወደ ተራራማ አካባቢ from lowlands to highlands ለምሳሌ እንወቅ ብትሉም በምን ያህል የተቀየረ ዝርያው species number of particular species በምን ያህል ሁኔታ የተቀየረ ቁጥራቸው እየቀየረ ሄደ የሚለውን ማወቅ ትችላላችሁ ነው። to do this ይሄን እንዴት ማወቅ እንችላለን? Lay down a tape measure or long rope marked of every meter across the area. ረጅም ሜትር እንደዚህ የሚመስል ነገር መዘርጋት ትችላላችሁ። ይሄው እንደዚህ ወይም ደግሞ ገመድ መጠቀም ትችላላችሁ። ከዛ በእያንዳንዱ ቦታ ላይ ምልክት ታደርጋላችሁ። እዚህ ጋር አንድ ቁጥር አለች። here is number 2, here is number 3, here is number 4, here is number 5። ስለዚህ በየቦታው ገመዱ ላይ ምልክት ታደርጉበታላችሁ ማለት ነው። So this is called ትራንሴክት ላይን ይባላል። ይሄ ትራንሴክት ላይን ይባላል። በዚህ አይነት መልኩ ሜትር አስመረን በእያንዳንዱ ምን ያህል ስፔሺስ ዝርያ ያለ የሚለው ምን ላይበት ከሆነ ትራንሴክት ላይን ብለን እንጠራውን ያሰመርነውን ገመድ then plus a quadrant by the side of a transect line and record the abundance of an organism in the quadrant. look እዚህ ጋር አንድ ኳድራንት ሰራ። አሁን ውስጥ ያለው ኦርጋኒዝም ይቆጥራል ማለት ነው። ምን ያህል ኦርጋኒዝሞችን አገኘ የሚለውን ይቆጥራል ሰውየው። ቀጥሎ ይሄን አንስቶ ደግሞ መልሶ እዚህ ጋር ያደርገዋል። እዚህም ላይ እንደዚህ ይቆጥራል። ከዛ እያነሳ እዚህ ጋር ያደርገዋል ነምበር 4 ላይ then he move this quadrant to number 5 እዚህ ጋር እንደታውቁ ያውጣው ስልኩ አሁን እዚህ ጋር ሲያደርገው እዚህ ውስጥ ያለው ምን ያህል ኦርጋኒዝም ነው የሚለው ነገር ይቆጥራል ማለት ነው። እያንዳንዱ ላይ ይቆጥራል ማለት ነው። number 1, number 2, number 3, number 4, number 5 ላይ by changing the quadrant positions he can be count and record what species are found ምን ያህል ዝርያዎች አሉ የሚለውን ይቆጥራል ማለት ነው። ትራንሴክት ላይ ብለን የምንጠራው ከዚህ እስከዚህ ያለው ትራንሴክት ላይ ብለን እንጠራዋለን ብያቸዋለሁ። so
they repeat this every meter ይሄንን በእያንዳንዱ ሜትር ላይ ይሞክረዋል በእያንዳንዱ ሜትር ላይ ቼክ ያደርጋል or every 5 or 10 meters እንደ ሳይንቲስቱ እንደ ባዮሎጂስቱ ፍላጎት በየ5 ሜትር ሊሆን ይችላል or በየ10 ሜትር ሊሆን ይችላል ይሄ እንደ ዲፔንዲንግ ኦን ዘ ሌንግዝ ኦፍ ዘ ትራንሴክት ምን ያህል ገመድ ርዝመት አለ የሚለውን በማወቅ ከፈለገ በየ1 ሜትር ከፈለገ በየ2 ሜትር ከፈለገ ደግሞ በየ5 ሜትር ጋፕ ይሄን ቼክ ያደርጋል ማለት ነው this gives a picture of how the abundance of each species changes across the area ስለዚህ ይሄ አሁን 100 ሜትር ነው ብናስገበዱ በየሜትሩ ላይ ይሄን ከሰራ በኋላ እዚህ ጋር ያገኘው የዚህ ጋር ያለው በእያንዳንዱ በየስሜቱ ያገኘው ኦርጋኒዝም እኮ ስለማይሆን በምን ያህል ሁኔታ ስፔሺሱ እየጨመረ ወይም እየቀነሰ እያንዳንዱ ዝርያ በምን ያህል ሁኔታ ቁጥራቸው እየቀነሰ ወይም እየጨመረ ሄደ የሚለው ነገር መወሰን ይችላል so using a quadrant ሲጠቀም it is a quadrant measure 1 meter by 1 meter አሁን ለምሳሌ 1 ሜትር ወደዚህ ያለው 1 ሜትር ይችላል ወደዚህ 1 ሜትር ይችላል 1 ሜትር በ1 ሜትር ኳድራንት መጠቀም እንችላለን it has an area of 1 meter square ስለዚህ ልክ ወደዚህ ያለው 1 ሜትር ከሆነ ወደዚህ ያለው 1 ሜትር ከሆነ ኤሪያው ስንት ነው ማለት ነው 1 meter times 1 meter is equal to 1 meter square ነው ኤሪያው ማለት ነው so suppose you place the quadrant 20 times ይሄንን ኳድራንት 20 ጊዜ በየቦታው እየቃየን የተለያዩ 20 ቦታዎች ላይ ሞከር ነው ማለት ነው find that the species across on average 3.5 times per quadrant ስለዚህ በያን find that species across species A የሚባል ዝርያ occurs on average 3.5 times per quadrant 20 ጊዜ ነው የሞከርነው በእያንዳንዱ ግን የሆነ ለምሳሌ አንድ የሆነ ዝርያ it might be ለምሳሌ it might be an ant it might be a locust or it might be a grasshopper ሊሆን ይችላል አንድ ዝርያ species A የሚባል x የምንባል አንድ ዝርያ በእያንዳንዱ ኳንቲቲ 3.5 ጊዜ ያገኘነው ነው suppose that the area of this location is 500 meter square አሁን ይሄ 20 ይሄንን 20 ኳድራንት ያስቀመጠበት ጠቅላላ ስፋቱ ኤሪያው የተጠቀምነው ሜዳ ወይም ኳስ ሜዳ ሊሆን ይችላል 500 ሜትር ስኩዌር ስፋት አለው እንበል so the total number must be 500 times 3.5 is equal to 1770 in the location ስለዚህ እዚህ ውስጥ አንድ ዝርያ በእያንዳንዱ ኳድራንት 3.5 ጊዜ ያገኘነው ኳድራንት ጠቅላላ በሜዳው ውስጥ ምን ያህል ጊዜ ይገኛል ማለት ነው 500 ኤሪያ ሽፋን ካለው ኤሪያው ስንት ጊዜ ይገኛል በማባዛት ነው 1750 ጊዜ ዝርያውን አግኝተነዋል ወይም እናገኘዋለን ማለት ነው ኤክስ እንድገመው ሐሳብ suppose you place the quadrant 20 times ያስቀመጥነው 20 ጊዜ ነው ኳድራንቱ ይሄን ብረት ይሄን ኳድራንት በየ20 ቦታ ላይ ይቀያየር ሞከርነው ነው times per quadrant ስለዚህ አንድ ዝርያ ደግሞ የሆነ ዝርያ በየኳድራንቱ 20 ጊዜ ስንሞክር አንዱን ዝርያ በማካከል ጊዜ ያገኘነው 3.5 ጊዜ ያገኘነው በእያንዳንዱ ኳድራንት 3.5 ጊዜ ያገኘነው ማለት ነው አክቹአሊ ያው አራት ማለት ነው ይሄ 3.5 በዝርያ ስለሌለ ቢያንስ 3.5 ጊዜ አግኝተነዋል ማለት በእያንዳንዱ ኳድራንት በአቨሬጅ ይሄም ማለት ነው 20 ጊዜ ሞከረን 20 ጊዜ ከሞከርነው ውስጥ የሆነ ሌትሳሲዮ ጉንዳል ነው ብላችሁ አስቡትና 20 ጊዜ ሞከረን በእያንዳንዱ ጊዜ 3.5 ጊዜ አግኝተዋል ማለት ስለዚህ በአቨሬጅ ማለት ነው 3.5 ጊዜ አግኝተዋል ነው suppose the area of this location ይሄ ደግሞ ሳምፕሉ ይሰራል ባያከናውንበት ጠቅላላ የሜዳው ስፋት 500 ሜትር ስኩዌር ነው ማለት ነው ስለዚህ the total number of must be ጠቅላላ የኳስ ሜዳው ስፋት ኳስ ሜዳ ነው እየሞከረው እንበልና 500 ስኩዌር ሜትር ሲባዛ በእያንዳንዱ ጊዜ 3.5 አግኝተን የለ ሲባዛ በ3.5 ጠቅላላ በሜዳው ውስጥ 1750 ጊዜ 1750 times ይሄን ዝርያ አግኝተነዋል ብሎ መደምደም ይቻላል So collecting plants is relatively easy if they are not too large. እጽዋቶችን መሰብሰብ ደግሞ ያን ያህል ከባድ አይደለም ትልቅ ዛፎች ካልሆኑ በስተቀር መሰብሰብ ቀላል ነው collection plants is relatively easy አንጻራዊ ቀላል if they are not too large ትልቅ ዛፎች ካልሆኑ በቀላሉ መሰብሰብ ይቻላል ነው animals pose a different problem እንስሳቶች ደግሞ የተለያየ ችግር ያመጣሉ በቀላሉ እንይዛቸው ወይም ልንሰበስባቸው አንችልም መስከላይ ብንሆን ነው because they move they must what cost ስለሚንቀሳቀሱ በቀላሉ መያዝ ያስቸግራሉ ነው እጽዋቶች ያው ቁመት ስለምናገኛቸው ከፈለግን ቀጠልን ከፈለግን አበባን በቀላሉ ቆርጠን መውሰድ እንችላለን or else ትንሽ ቁጥቋጦዎች ከሆነ ደግሞ by አምፕላንቲንግ ጊዜ በመንቀል መውሰድ መጠቀም እንችላለን እንስሳቶች ግን እንቅስቃሴ ስለሚያደርጉብን በቀላሉ ለመያዝ ያስቸግሩናል ማለት ነው so some insects can be caught using nets or pitfall traps አንዳንድ ኢንሴክቶችን በመልኩነት እንችላለን ኔትስ መረብ በመጠቀም መረብ የሚመስለው በመጠቀም ያዝ እንችላለን ወይም ደግሞ pitfalls እንደዚህ ያለ ጉድጓድ ውስጥ ኩባያ መስክ በማስገባት pitfall እንለዋለን በዛ በመጠቀም መያዝ እንችላለን ማለት ነው many night flying insects are attracted to light አንዳንዶቹ ደግሞ የሌሊት በሌሊት የሚንቀሳቀሱ ነፍሳቶች ብርሃን ስለሚወዱ በብርሃን እየተሳቡ ይመጣሉ ነው so a strong light bulb hang in front of a vertical white sheet will attract ስለዚህ
ድምቅ ያለ ብርሃን አምፖል ጀስት በማብራት በተለምዶ እሳት ራት ብለን የምንጠራቸው ሊወጡ ይችላሉ። ለምሳሌ ቤት መስኮታችሁን ከፍታችሁ ወይም በር ከፍታችሁ መብራት ከበራችሁ ብዙ ጊዜ ከውጭ ብርሃን የተከተሉ እንስሳቶች አሉ። በዚህ መልኩ ትንሽ ነፍሳትን መያዝም ይቻላል። an ultraviolet light bulb will increase the catch markedly ultraviolet light bulb በጣም ድምቅ ያሉ አምፖሎችን በመጠቀም በሌሊት የሚንቀሳቀሱ ናይት ፍላይንግ ኢንሴክቶችን በቀላሉ መያዝ እንችላለን። So some other instruments that biologists use in the field are illustrated below. ሌሎች ተጨማሪዎች ለምሳሌ ዳታ ሎገር this is used to record information ይሄ ዳታ ሎገር ይባላል። ይሄ ዳታ ለማስገባት ነው። ለምሳሌ መስክ ላይ የሆነ ሪሰርች እያከናወን ከሆነ በስክሪፕት ነው በወረቀት ከመጻፍ በዚህ መልኩ ዳታውን ማስገባት እንችላለን ማለት ነው። ፒኤች ኪት ይሄ ደግሞ የፓወር ኦፍ ሃይድሮሎጂ ወይም ደግሞ የአንድ ነገር አሲዳማ ነው ወይስ ቤዛማ ነው የሚለው ለመለካት የሚያስችል ነው። ሌላው ፍሎሜትር ወንዙ ይሄ ሰው የሚጠቀምበት ፍሎሜትር ማለት ወንዙ ፍሰቱ በምን ያህል ስፒድ ነው የፈሰሰው የሚለው ለመለካት ነው። ሌላው ፊልድ ማይክሮስኮፕ ይሄው እዚህ ጋር እንደምታዩት ይሄ ደግሞ መስክ ላይ የምንጠቀምበት የማይክሮስኮፕ አይነት ነው። ሌላው ቴዎዶላይት this is used to measure the height of trees of slopes in the area በአንድ አካባቢ ላይ ያሉትን የዛፎች height of trees የዛፎች ርዝመት ለመለካት ነው። ሌላው ጂፒኤስ ግሎባል ፖዚሽኒንግ ሲስተም ነው። ይሄ ደግሞ የአካባቢውን ሎኬሽን ላቲቲዩድ አልቲቲዩድ ምን ይመስላል የሚለውን ለመለየት የሚያስችል ማለት ነው። So the other point the relevance and promising of biology science የሚለውን ቀጥለን ያለን the relevance and promising of biological science the study of biology has relevance in almost every aspect of life ባዮሎጂ ማጥናት ለህይወት ያለው ትርጉም ምንድነው? በሰዎች ህይወት ላይ የሚያመጣው ትርጉም ምንድነው? በተፈጥሮ የሚያመጣው ትርጉም ምንድነው የሚለውን ነገር ለማየት እንሞክራለን። So the study of biology has a relevance in almost every aspect of life በሁሉም የህይወታችን ዘርፍ ላይ የባዮሎጂ ጥናት የማይውልበት አካባቢ የለም ማለት ነው። However there are some which are undoubtedly of great importance ግን ጠቅላላ አድርገን ስናያቸው በሶስት ዋና ዋና ምልክቶች የባዮሎጂን ጠቀሜታ በሰው ህይወት ላይ የሚያደርገውን ጠቀሜታ ወይም ደግሞ አስተዋጽኦ እናያለን ነው። እዚህ ባዮሎጂ ኤንድ አግሪካልቸር የመጀመሪያ ባዮሎጂ በእርሻ ስራ ምንድነው ያለው አስተዋጽኦ የሚለው እናያለን። ቀጥሎ ባዮሎጂ ኤንድ ሜዲሲን ባዮሎጂ በህክምና ውስጥ ያለው አስተዋጽኦ ምንድነው? the other biology and the environment ባዮሎጂ በኢንቫይሮንመንት ወይም በአካባቢ ውስጥ የሚለው ለማየት እንሞክራለን። the first biology and agriculture ባዮሎጂ እና እርሻ ምንድነው የሚያገናኘው? research into how to produce crop plants ስለዚህ የእርሻ ምርቶቻችንን ለመጨመር የግድ ሪሰርች ያስፈልጋል ነው። will be adapted to new conditions አዲስ አካባቢ በመቀየሩ ለምሳሌ ድሮ ሲበቅሉ የነበሩ ዝርያዎች ዛሬ ላይ ቀብቁ ይችላሉ። ስለዚህ የክላይሜት ቼንጅ የአካባቢው የአየር መለዋወጥ ዝርያዎቹ አዳዲስ የኢንቫይሮንመንታል ኮንዲሽን ስለሚፈጠርባቸው ይህንን አዳፕት የሚያደርጉ ዝርያዎችን እንዴት መፍጠር እንችላለን በሚለውን ባዮሎጂ ይመልሳል ነው። are capable of producing their crop quickly so that more than one crop can be obtained per year from a field ምን ማለት ነው ደግሞ ይሄ capable of producing their crop quickly በአጭር ጊዜ የሚደርሱ ምርቶችን በማምጣት ባዮሎጂ የራሱ አስተዋጽኦ አለው ማለት ነው። አግሪካልቸር አስተዋጽኦ አለው። are disease resistant ሌላው ደግሞ አስተዋጽኦ የሚያደርገው በሽታ ሊቋቋሙ ዲዚዝ ሬዚስታንት የሆኑ ዝርያዎችን በማምጣት ባዮሎጂ የእርሻ ስራውን ያግዛል። the other and also are important are drought resistant drought ማለት ድርቅ ነው። ድርቅን የሚከላከሉ ዝርያዎችን በማስተዋወቅ ባዮሎጂ የራሱ አስተዋጽኦ አለው ማለት ነው። so this work involves the genetic modification of existing crop plants ስለዚህ ይሄ ደግሞ በምን ሊመጣ ይችላል? ድርቅን የሚቋቋም drought resistance disease resistance producing their crop quickly በአጭር ጊዜ የሚደርሱ adapted the new condition የተቀያየሩ ኢንቫይሮንመንት የሚቋቋሙ ዝርያዎች እንዴት ማምጣት ይቻላል? by genetic modification ነው። genetic modification of existing crop plants አሁን ያሉትን ዝርያዎች የእህል ዝርያዎች ወይም ደግሞ የአዝርዕት ዝርያዎች በማሻሻል ጄኔቲካሊ ሞዲፋይ በማድረግ የግብርና ምርትን ማሳደግ ይችላል። ስለዚህ ባዮሎጂ በእርሻ ስራ ላይ the other biology and medicine ባዮሎጂ ደግሞ ከህክምና ጋር ምን ግንኙነት አለው ስንል in the medicine ways of reducing the rate of population growth አንደኛው የስነ ህዝብ ቁጥርን በመቀነስ ባዮሎጂ የራሱ አስተዋጽኦ አለው። ኮንትራሴፕቲቭን በማስተዋወቅ የእርግዝና መከላከያዎችን በማስተዋወቅ የፖፑሌሽን ግሮዝን ቁጥጥር እንዲደረግበት ደግሞ የህዝብ ቁጥሩ የተመጣጠነ እንዲሆን ባዮሎጂ አስተዋጽኦ ያደርጋል ሜዲሲን ጋር በመሆን። ሌላው ኢፌክቲቭ ሜተድስ ኦፍ ኮንትራሴፕሽን ማለት የእርግዝና መከላከያዎችን ኢፌክቲቭ እንዲሆኑ ውጤታማ የሆኑ የእርግዝና መከላከያዎችን እንዲሰሩ ባዮሎጂ የራሱ አስተዋጽኦ አለው በሜዲሲን ዘርፍ በህክምናው ዘርፍ። and also doctors and nurses have specialized biological knowledge ዶክተሮች ነርሶች የተለየ የባዮሎጂ እውቀት እንዲኖራቸው
ባዮሎጂ የግድ ያስፈልጋቸዋል ማለት ነው። ኤንድ ኦልሶ ሜዲካል ላቦራቶሪ ቴክኒሽያንስ ደግሞ በባክቴሪያዎች ላይ በሌሎች የህክምና በተዋሲያን ላይ በፕሮቶዟ ላይ በህክምናው ዘርፍ ውስጥ የላቦራቶሪ ባለሙያዎች በሚያደርጉት ምርምር ላይ ከፍተኛ የሆነ እውቀት እንዲኖራቸው የግድ ባዮሎጂ ያስፈልጋቸዋል። ኤንድ ኦልሶ ራዲዮግራፈርስ who produce x-rays and other images to help the diagnosis of the disease ራዲዮግራፎችም ሰውየው ራስ ሲያነሱ ዜት ላይ ምንድነው ያለው ሳምባው ምን ይታያል ራዲዮግራፍ ኤክስሬይ ያነሱ ሰውነት ክፍል ላይ ምን አይነት አቀማመጥ አለ ምንድነው አብኖርማል የሆነ ነገር ምንድነው የሚለው ነገሮች ለህክምና ለሐኪሞቹ ፕሮቫይድ ያደርጋል። ስለዚህ የባዮሎጂ ቃል የግድ ህክምናው ዘርፍ ላይ ያስፈልጋል ማለት ነው። ሌላው ስፔሻላይዝድ ሪሰርቸርስ who look into why and how cancer is caused ሌላው ደግሞ ባዮሎጂ ካንሰር ለምንና እንዴት ይፈጠራል የሚለውን ነገር ሪሰርች ለማድረግ የግድ በሜዲሲን ዘርፍ የግድ ያስፈልጋል ባዮሎጂ ያስፈልጋል። ሌላው ድረግ ዴቨሎፕመንት ሪሰርቸርስ who usually work for ኮመርሻል ካምፓኒ እነዚህ ደግሞ መድኃኒት የሚያመርቱ ሰዎች እንዴት መድኃኒቱ ይሰራል የሚለውን ነገር ሪሰርች ለማከናወን ይጠቅማሉ ማለት። ስለዚህ ባዮሎጂ ከሜዲሲን ጋር ቀጥተኛ የሆነ ግንኙነት አለው እንደ እርሻው በተጨማሪ። ሌላው ባዮሎጂ ኤንድ ዘ ኢንቫይሮንመንት ባዮሎጂ ከኢንቫይሮንመንት ጋር ያለው ምንድነው? ሞኒተሪንግ ዘ ኢምፓክት ኦፍ ግሎባል ዋርሚንግ ኦን ዘ ኢንቫይሮንመንት ኢንቫይሮንመንት ላይ ግሎባል ዋርሚንግ የዓለም ሙቀት መጨመር እንዴት ተጽዕኖ ያሳድራል የሚለውን ለመከላከል አስተዋጽኦ ያደርጋል። ሌላው how best to conserve environment ኢንቫይሮንመንታችንን እንዴት መንከባከብ እንችላለን soil erosion እንዳይኖር deforestation የደን መመንጠር እንዳይኖር እንዴት መከላከል አለብን የሚለውን ነገር ባዮሎጂ ኢንቫይሮንመንት ላይ አዎንታዊ የሆነ ፖዚቲቭ የሆነ ኮንትሪቢዩሽን አለው ማለት ነው። and also introduce new species that will maintain the best balance of species within the area ከአካባቢው ጋር ተስማሚ የሆኑ ዝርያዎች ስፒሺሶችን እንዲመጡ ወይም ደግሞ ሜንቴን እንዲደረጉ እንዲኖሩ ያስችላል ነው። so biotechnology also is an important part of environment. Biotechnology is an existing area of biological research that is expanding rapidly. Biotechnology ማለት ሰዎች ህይወት ያላቸውን ነገሮች በመጠቀም ለተለያዩ አገልግሎቶችን መዋል ነው ባዮሎጂ ነው። so biotechnology uses of microorganisms and enzymes that will benefit mankind. biotechnology ስንል ማይክሮኦርጋኒዝሞችንና ኤንዛይሞችን በመጠቀም ለሰው ልጆች ጥቅም ቤኔፊት እንዲሰጡ የማድረግ መንገድ ስለሆነ as biotechnology ብለን ጠራው። it is existing area of biological research that is expanding rapidly በጣም በስፋት የተሰራበት ያለው ዘርፍ ነው ማለት ነው። look biotechnology ምንድነው? ባዮቴክኖሎጂ ባዮ ኢንፎርማቲክስ አለ እነ ሴል ባዮሎጂ ይዛል ሴል ባዮሎጂ ሴል ስትራክቸር ይዛል ሞዴል አኒማል ኤንድ ፕላንት ሴልስ እነዚህ ሁሉ የባዮሎጂ ዘርፎች ናቸው በባዮቴክኖሎጂ ላይ የሚገቡ ናቸው። ሞለኪውላር ባዮሎጂ አለ እዚህ ጋር ሞለኪውላር ባዮሎጂ አለ እነ ዲኤንኤ ነው ያለ እነ ጄኔቲክ ኢንጂነሪንግ እነዚህ ሁሉ ዘርፎች በፍሎ ቻርት ሾዊንግ ዲፈረንት ብራንችስ ኦፍ ባዮቴክኖሎጂ ከነዚህ ሁሉ ጋር ይገናኛል ማለት ነው። ከነዚህ ሁሉ ጋር ይገናኛል ባዮቴክኖሎጂ ሴል ባዮሎጂ ጋር ይገናኛል። ሴል ባዮሎጂ ደግሞ ሴል ካልቸር ጋር ሴሎችን ከማራባት ጋር ይገናኛል። እነዚህ ሞዴል አኒማል ኤንድ ፕላንት ሲስተሞች ዴቨሎፕ ማድረግ ሞኖኮሎናል አንቲቦዲስ ዲኤንኤ ቴክኖሎጂ እነዚህ ሁሉ ባዮቴክኖሎጂ አፌክት የሚያደርጋቸው የሚገናኝባቸው ፊልዶች ናቸው ማለት ነው። The promise of research in this biotechnology field is huge. Among the goals are biotechnology ለምሳሌ ጎሎቹ ምንድናቸው? cures for genetic disease የዘር ውርስ በሽታዎችን ለማከም አስተዋጽኦ ያደርጋል ማለት ነው። the other treatment for degenerative diseases such as Parkinson disease and Alzheimer's disease እነዚህ በሴሎች ጉዳት ምክንያት የሚከሰት በሽታ እንደነ ፓርኪንሰን እና ፓርኪንሰን የሚባሉት እነዚህ የአእምሮ ውስንነት ጋር የሚገናኝ ነው። and also አልዛይመር የመርሳት በሽታ እነዚህን ለማከም ባዮቴክኖሎጂ ከፍተኛ የሆነ አስተዋጽኦ እያደረገ ነው ያለው ነው። establishing biologically controlled industrial process for manufacture more biological products in the same way insulin is now manufactured. ኢንሱሊን ለስኳር በሽታ ዳያቤቲስ ሜሊተስ የሚባለውን ኢንሱሊን የሚያክም ሆርሞን ለማከም አስተዋጽኦ ያደርጋል ማለት ነው። ሌላው producing drugs that are tailor made to suit individuals needs እነዚህ ደግሞ የተለየ በሽታ የተለየ መድኃኒት እንዲፈጠር ባዮቴክኖሎጂ የራሱ አስተዋጽኦ አለው። genetically modifying plants to meet a specific need for example genetically modifying plants to meet specific need ይሄ ማለት ነው የጄኔቲካቸው የዘርቅንባቸው የተሻሻሉ ዝርያዎችን ማምረት ነው። ለምሳሌ plants that can produce good yield of a crop in dry condition ድርቅ በሆነ አካባቢ ላይ
produce good field ጥሩ ምርት የሚሰጡ ዝርያዎችን ማስተዋወቅ and also plants that produce their own insecticide will not need to be sprayed with chemical insecticides ይሄ ምን ማለት ነው የራሳቸውን ኢንሴክቲሳይድ ዴቨሎፕ የሚያደርግ እንደ ሆርሞን ወይም ደግሞ እንደ ቅባት ነገር የራሳቸውን ጸረ ተህዋሲያን የሆኑ ኬሚካሎችን የሚያመርቱ ዝርያዎችን በማመንጨት ባዮቴክኖሎጂ የራሱ አስተዋጽኦ አለው ስለዚህ ባዮሎጂ is related to what in the medicine field so cloning or producing animals and plants cloning ማለት ማራባት productive animals and plants ምርታቸው ጥሩ የሆኑ እንስሳትና ፕላንቶችን ክሎኒንግ ማለት ክሎን ማለት ማራባት ማብዛት ማለት ነው production of monoclonal antibiotics that can deliver a drug to only those cells that need treatment for example cancer cells ይሄ ደግሞ monoclonal antibodies ማለት አንድ የተጠቃውን ሴል ብቻ ሊያክሙ የሚችሉ አንቲቦዲዎችን መስራት ነው እንደ ኤግዛምፕል ካንሰር ሴል ለምሳሌ ያጠቃው ድበልና ላንግ ሴል ከሆነ ላንግ ሴልን ብቻ ሊያንግ የሚችል እጃችን ወጥቶ ከሆነ እጃችን ብቻ ሴሎች ሊያክም የሚችል ሞኖክሎናል አንቲባዮቲክስ ዴቨሎፕ እንዲደረጉ ባዮቴክኖሎጂ አስተዋጽኦ ያደርጋል and also using stem cells to repair damaged organs and ultimately to grow whole new organs from just a few percent stem ይሄ ደግሞ ማለት ነው using stem cells በመጠቀም stem cells ማለት ከኦርጋኒዝሙ ሴሉ ይወሰዳል ሴሉ ከተወሰደ በኋላ ይደረጋል የተጎዳው ሴል ሪፔር እንዲያደርግ ለምሳሌ ጉበት ሊሆን ይችላል የሰውነት ቆዳ ሊሆን ይችላል ያ መልሶ ዳሜጅ ሆኖ ሪፔር እንዲያደርግ and also organs የሰውነት ክፍሎች ልብ ከተጎዳ ከልብ ሴል በመውሰድ ሴሎችን በመውሰድ በስቴም ሴል አማካኝነት ልብ ዴቨሎፕ እንዲደረግ ማድረግ and also to grow a new organ አዲስ የሆነ ኒው ኦርጋን ልብ እንዲፈጠር የሚደረግበት መንገዶች ናቸው እዚህ አድኖናስ ስቴም ሴል ማለት ቆዳን ከአጥንታችን የተወሰነ ህዋስ ተወስዶ አጥንቱ እንዲፈጠር የሚደረግበት መንገድ በባዮቴክኖሎጂ ውስጥ አለ ነው ስለዚህ ባዮሎጂ ከሜዲሲን will discuss the relevance of biology in Ethiopia በኢትዮጵያ ውስጥ ባዮሎጂ ያለው አስተዋጽኦ ምንድነው የሚለው ያለ biology is very relevant in Ethiopia በኢትዮጵያ ባዮሎጂ በጣም relevant ወይ ደግሞ አስፈላጊ ነው because of ለምንድነው ስንል the first it controls overpopulation ይቆጣጠራል it controls overpopulation የስነ ህዝብ ቁጥር በጣም እንዳይጨምር አስተዋጽኦ ያደርጋል ባዮሎጂ ለምንድነው ስንል ይሄ ህክምና ዘርፉን በማሻሻል ኮንታክቶችን በማስተዋወቅ እና ሪሰርች በማከናወን ወይ ኮንታክቶችን በማስፋፋት ጤና ኤክስቴንሽንን በመጠራቸው ሁሉ በማስፋፋት የህዝብ ቁጥሩ በጣም እንዳያድግ አስተዋጽኦ ያደርጋል and also food security ስንል የምግብ ዋስትናችንን ለማስቻል በድርቅ እንዳይጠቃ ቢያንስ የተወሰነ ሰው ምግቡን እንዲያገኝ በምግብ ራሳችን እንድንችል ባዮሎጂ ራሱ አስተዋጽኦ አለው በግብርናው ዘርፍ በመግባት ማዳበሪያዎችን እንዲተዋወቁ የተሻሻሉ ዝርያዎችን በማስተዋወቅ የራሱ አስተዋጽኦ ይኖራል environmental well-being አካባቢያችንን ደህንነት በማስጠበቅ አስተዋጽኦ ይኖራል ማለት ነው ሄልዝ ኬር የጤና ሁኔታን በመጠበቅ አስተዋጽኦ ይኖራል and also natural resource conservation የተፈጥሮ ሀብቶቻችን ጥበቃ ላይ አስተዋጽኦ ይኖራል and also biodiversity and others biodiversityችን ይሄ ባዮዳይቨርሲቲ ማለት ስነ ህይወት ብዝሃ ህይወት ማለት ነው እሱ የተጠበቀ የተዛባ እንዳይሆን ያደርጋል ማለት ነው practical biological knowledge is relevant for Ethiopia and in biology needs special attention ስለዚህ ባዮሎጂ በኢትዮጵያ ውስጥ በትኩረት ትምህርቱ እንዲሰጥ ወይም እንዲስፋፋ የሚያስፈልግበት መሰረታዊ ምክንያቶች አንደኛው biological literacy to understand and assist in the preservation development and proper use of abundant biological resources which are our heritage ማለት ነው practical biological knowledge ለምን ያስፈልጋል ኢትዮጵያ ስንል በሶስት ነገሮች ማየት እንችላለን የመጀመሪያው የባዮሎጂ ሊትሬሲ ዕውቀት to understand and assist understand ለመረዳት assist ለማገዝ ምን in preservation መጠበቅ development ማሳደግ and proper use of abundant biological resources ያለንን biological resources በአግባቡ እንድንጠብቅና እንድንጠቀም ያስችለናል and the second to combine the wealth of indigenous knowledge ለማዋል ኢንዲጂነስ ኖሌጅ ማለት አገር በቀል ዕውቀት ማለት በእኛ ሀገር በኢትዮጵያ ያሉ ዕውቀቶች አሉ with the modern science ከዘመናዊ ሳይንስ ጋር ኮምባይን በማድረግ by training an army of able biologists ማለት ነው ባዮሎጂስቶቹ በኢንዲጂነስ ኖሌጅ እና በሞደርን ሳይንስ የታጀበ ዕውቀት እንዲኖራቸው ማድረግ ያስችላል ማለት ነው and also the third reason to control land degradation የመሬትን ዲግሬድ ማድረግ ወይ ደግሞ የመሬት ለምነትን መቀነስ ለመከላከል
to control biodiversity loss የብዝሃ ህይወት እንዳይሳሳ ማድረግ ለምሳሌ አደኖችን ደኖች መጨፍጨፍ አደን እንዳይከነው በማድረግ biodiversity እንዳይጎዳ ማድረግ to control disease and other problems በሽታና ሌሎች ችግሮች አብሮ ተያያዥነት ያላቸው የተፈጥሮ ችግሮች እንዳይከሰቱ የባዮሎጂ እውቀት ያስፈልጋል and also to develop the biological and agricultural potential that will contribute positively to transforming our country's economy የሀገራችን ኢኮኖሚ ለማሳደግ agricultural potential በመጠቀም የበኩሉን አስተዋጽኦ ስለሚያደርግ የባዮሎጂ practical biology knowledge is relevant for Ethiopia ለኢትዮጵያ የባዮሎጂ እውቀት በጣም ወሳኝ ነው ማለት ነው this is